የተከበራችሁ ተመልካቾቻችን አሁን ደግሞ በትይንተ ዜናችን ሰዓቱ አዲስ አበባ ከሚገኘው ስቱዲዮአችን ተጨማሪ መረጃዎችን የምንሰማበት ነው። ባልደረባችን ሁሉ አገራተሮ እየጠበቀችን ነው። ከኛ ጋር በድጋሚ እንገናኛለን። ተነስተለን ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ሁሉ አገራተሮ አብራችሁ ቆይታ አደርጋለሁ። ከኛ ጋር ሆኑ። ቀዳሚው ወዳደረግነው ዜናችን ስናልፍ የኢትዮጵያ ግብርና ምርምር ኢንስቲትዩት ግብርና ሚኒስቴርና የፈረንሳይ ልማት ራዶ ድርጅት ከአውሮፓ ህብረት ጋር በመተባበር በጦርነት የተጎዱ አካባቢዎች ለግብርና ስራ ማስኬጃ የሚሆን 32 ሚሊዮን ዩሮ ድጋፍ አደረጉ። ድጋፉ በሰሜን ኢትዮጵያ በነበረው ጦርነት ምክንያት ለተጎዱ በአማራ አፋርና ትግራይ ክልል የሚገኙ አርሶ አደሮችና አርብቶ አደሮች እንደሆነም ተገልጿል። ቤተል መኮንን ስርስር አላት። የኢትዮጵያ ግብርና ምርምር ኢንስቲትዩት ግብርና ሚኒስቴርና የፈረንሳይ ልማት ተራድኦ ድርጅት ከአውሮፓ ህብረት ጋር በመተባበር በጦርነቱ ለተጎዱ አካባቢዎች ለግብርና ስራ ማስኬጃ የሚሆን 31 ሚሊዮን ዩሮ ድጋፍ አድርገዋል። የግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ድጋፉ በሰሜኑ ኢትዮጵያ በነበረው ጦርነት ምክንያት ለተጎዱ ለአማራ አፋርና ትግራይ ክልል እንደሆነ ገልጸዋል። ድጋፉ በሶስቱ ክልሎች የሚገኙ 50 ወረዳዎችን ተጠቃሚ እንደሚያደርግም ዋና ዳይሬክተሩ ተናግረዋል። ፕሮጀክቱ ጦርነቱ ሲያልቅ አካባቢ ነው ጥናት የተደረገው። ጥናት ያደረግነው ትልቁ ምክንያት የኮመርሻል ክላስተር ወይም ደግሞ በኩታ ገጠም የሚያርሱ አርሶ አደሮችን ትኩረት ያደረገ ነው። እነዚህን በጦርነት የተጎዱ አርሶ አደሮችን እና አርብቶ አደሮችን መልሰን በነበሩበት ቦታ አድርገን ከጓደኞቻቸው ጋር ልማቱን እንዲቀጥሉ ለማድረግ ጥናት ተደርጎ በርካታ በዚህ ጦርነት የተጎዱ አርሶ አደሮች ተለይቶ ወረዳዎችም ተለይቶ ከነዚህ ውስጥ አቅማችን የሚችለውን ያክል እንጀምርና በቀጣይ ደግሞ ሀብት እያሰባሰብን ሁሉንም አድሬስ ለማድረግ ነው። አጠቃላይ እንግዲህ በኮመርሻል ክላስተር ውስጥ ከነበሩ 300 ወረዳዎች ውስጥ 84ቱ ጉዳት ደርሶባቸዋል። ከዛ ውስጥ ደግሞ 50ው በጣም ጉዳት ደርሶባቸዋል እና 50ውን ወስደን ነው አሁን ወደ ተግባር የገባ ነው። በኢትዮጵያ የፈረንሳይ አምባሳደር ረሚ ማሬቻውስ የድጋፉ ዋና ዓላማ በጦርነቱ ጉዳት በደረሰባቸው አካባቢዎች የሚገኙ አርሶ አደሮችን መልሶ ለማቋቋምና ወደ አምራችነት ለመመለስ እንደሆነ ገልጸዋል። This project is targeting war affected areas. ይህ ፕሮጀክት በጦርነት ጉዳት የደረሰባቸውን የአማራ፣ የአፋርና የትግራይ ክልል አካባቢዎች የሚገኙ የማህበረሰብ ክፍሎች ላይ ያተኮረ ነው። ይህን ተከትሎም ብዙ ተጨማሪ ፍላጎቶችና የአገር አቀፍ ግቦች አሉ። ይህም የምግብ ዋስትናን ያረጋግጣል። በተጨማሪ ደግሞ በሰብአዊ እርዳታና በልማት መካከል ብዙ ጊዜ ያየነውን ክፍተት ለማስተካከል ይረዳል። የተጎዱ አካባቢዎችን ስጋትም ለመቀነስና እንደገና ለማደስ ያግዛል። Diminishing and the longer term intervention needs to be started and there's a risk of vacuum and what is specific to this project is that we have filled this vacuum. የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለ ማርያም ከፈያለው የአማራ ክልል አምራች ማህበረሰብ በነበረው ጦርነት ምክንያት ላለፉት 3 አመታት ተጎድቶ መቆየቱን ያስረዱ ሲሆን በዚህም ግብርናው ተቀዛቅዞ እንደነበርና በክልሉ በጦርነቱ ምክንያት ከ92 ቢሊዮን ብር በላይ በግብርናው ዘርፍ ጉዳት እንደደረሰ ገልጸዋል። ለአማራ ክልል አሁን የተደረገው የ1.3 ቢሊዮን ብር ድጋፍም በክልሉ ከሚገኙ 9 ዞኖች መካከል 6 ዞኖችን ተጠቃሚ እንደሚያደርግ ዶክተር ኃይለ ማርያም አስገንዝበዋል። አምስቱን ለአማራ ክልል ለባለፉት 2-3 አመታት በነበረው በተለይ በሰሜኑ በነበረው ጦርነት ሰፋ ያለ ጉዳት ያስተናገደ የጦርነቱንም ሰፊውን ፓርት የተሸከመ ክልል ነው። የግብርናው ሴክተር ብቻ ላንሳና በተለይ ደግሞ በክሮፕና በአንዳንድ በኢንፍራስትራክቸር ዙሪያ ስናይ ከ92 ቢሊዮን ብር በላይ የሚገመት የግብርና ውድመት አስተናግዷል። ይሄ ውድመት ዛሬ እዚህ ያየን ያለ ነው በኤቲአይ ሰፖርት የሚደረጉ ዞኖችና ወረዳዎች ላይ ያሉ ጉዳት ብቻ ነው። ፕሮጀክቱ ምን ያክል ይቆያል? 5 አመት ነው የሚቆየው። በ5 አመት ውስጥ ከ1.3 ቢሊዮን ብር በላይ ለአማራ ክልል ለዚህ ጦርነት ለተጎዳባቸው 6 ዞኖች ከ87 ወረዳዎች ያነሰ ሰፖርት ያደርጋል ማለት ነው። ይሄ ትልቅ ድጋፍ ነው። ይሄንን ድጋፍ ወስደን አርሶ አደሮቻችን በአግባቡ ለታለመለት አላባ እንዲያውሉት ግብርና ቢሮ ደግሞ የራሱን ድጋፍና ክትትል አድርጎ ለዚህ የሚያስፈልገውን ኤክስፐርቶች አሁን ቀጥረናል። የኤቲአይ እንደ ድርጅት ቢሮ ጋር የሚያገናኝ አስተባባሪ እሱንም ፋሲሊቴት አድርገን ቀጥረናል።
almost all the budget charsam ወደ ስራ የገባንበት ሁኔታ ነው ያለው። የአውሮፓ ህብረት ተወካይ ዴቪድ ክሪቫኔክ የኢትዮጵያ ህዝብ ካለፈው የጦርነት ጊዜ እንዳገገም ለማገዝ የአውሮፓ ህብረትና አባላቱ ያላቸውን ቁርጠኝነት ገልጸዋል። The European Union and its member states are fully committed. የአውሮፓ ህብረትና አባላቱ የኢትዮጵያን ህዝብ ከድርቅና ካለፈው ህዳር ከተቋጨው ግጭት እንዲያገግም ለማድረግ ሙሉ ቁርጠኝነት አላቸው። በአስቸጋሪ የፖለቲካ አመለካከቶች የተነሳ ከኢትዮጵያ ህዝብ ጋር ባንገናኝም እንኳን የግብርና ስርዓቱንና አርሶ አደሩን ለማሻሻልና ለመደገፍ በአገራቸው ላይ ኢንቨስት እናደርጋለን። አዲሱን የኢትዮጵያ የግብርና ፖሊሲ አላማዎች ውን ለማድረግ የሶስቱን አካባቢዎች ከእንደገና ለመገንባትና እንዲያገግሙ ለማድረግ የራሳችንን አስተዋጽኦ ለማበርከት ፕሮጀክቱን ዛሬ ጀምረናል። And to the resilient reconstruction and recovery framework, the 3RF. ወልቃይት አገዴና ሁመራ የበጌ ምድር ግዛት እንጂ የትግራይ አካል ሆነው አያቁም ሲሉ የቀድሞ የህወሓት ታጋይና የስራ አመራር የነበሩት አቶ ገብረመድህን አሪያ ገለጹ። ተከዜ ወንዝ አማራና ትግራይን የሚለይ ድንበር ነውም ሲሉ ተናግረዋል። ሳሙኤል ኪሮስ ከዛሬ 45 ዓመታት በፊት ኢትዮጵያውያን የግራ ዘመን ፖለቲከኞች አውራ የሆነው ትነግ በተከለው አሜኬላና በቀበረው ፈንጀርስ ፈርስ ተባልተው ዛሬ ላለንበት የፖለቲካ መረከምብቃታችንና ሀገሪቱ በዘር በሽታ ከመታመሟ በፊት ትነግም ወልቃይት ጠገዴን የቅጅቱ አካል አድርጎ ካርታ ላይ ሳይስል በፊት በእያኔ ከፍተኛ ያመራሮች አባላት አማካይነት ለወልቃይት ጠገዴ ህዝብ አንድ ሆነኛ ጥይላሉ። የቀድሞ ታጋይ ገብረመድህን አሪያ በወቅቱ ይላሉ እኚህ ፖለቲከኛ ወልቃይት ጠገዴ የማንግዛት አካል ነው ተብሎ ሲጠየቁ በወቅቱ የነበሩ ሰዎች ያለምን ፍርሃትና ማመንታት ወልቃይት ጠገዴማ የበጌ ምድር ክፋይ ያማራ ህዝብ ርስቱ ነው ብለው መልሰውላቸው ሊለናል። አቶ ገብረመድህን አሪያ በተነግቤት ከከፍተኛ አመራር አባልነታቸው ባሻገር የፋይናንስ ክፍል ኃላፊ ሆኖ ሰርቷል። ስለሆነም የትነግን የተንሸዋረረ እይታና የተወላገደ አስተዳደግ ጠንቅቆ የተረዱና ለዘመናት በተለያዩ የትግል ስልቶች ሲታገሉ የመጡ ጨዋ ኢትዮጵያዊ ናቸው። የቀድሞ የህዋት ከፍተኛ አመራርና የፋይናንስ ኃላፊ አቶ ገብረመድህን አሪያ በሚያዝያ ወር 2006 ዓ.ም በኢትዮ ሚዲያ ጎልጎል ድረገጽ ላይ ወልቃይት ጠገዴ የዘር ማጥፋት ወንጀል በሚል ጽሑፋቸው ወልቃይት መሰረታችን የበጌ ምድር ነው፣ ይህ መሬት ከጥንት ጀምሮ የጎንደር በጌ ምድር ግዛት ተብሎ ይጠራ ነበር፣ ዋና ከተማም ጎንደር ነው፣ ይህም ከጥንት ጀምሮ የነበሩት የኢትዮጵያ ነገስታት እስካሁን ድረስ ያሉ መንግስታት እውቅና ሰጥቷቸዋል በማለት ይናገራሉ። በተጨማሪም ተከዜ ወንዝ አማራና ትግራይን የሚለይ ድንበር ነው ሲሉ አቶ ገብረመድህን አሪያ ይገልጻሉ። ወልቃይት ጸገዴ ጎንደር ነው፣ ወልቃይት ጸገዴ ጸለምት፣ ይህንን ሁሉ ደግሞ ዋናው የአማራው ህብረተሰብ መሰረት ነው። ስለዚህ ይህ ወልቃይት ጸገዴ በትግራይም ተዳድሮ አያውቅም፣ በትግራይም ተጠቃልሎ አያውቅም። ራሱ ወልቃይት ጸገዴ አማራ ነው፣ አማራ ነው በዚህ ይባል ነበር። ግን አክቹዋሊ እነዚህ ልዩነት ትግራይ በተከዜ ትካለላለች፣ ከአማራው ጋር ምንም ግንኙነት የላትም። በወያኔ በኩል ወልቃይት የማን ነው ለሚለው ተደጋጋሚ ጥያቄ የታሪክ መዛግብት እንደሚያሳዩት የአማራ ተወላጆች ለነዚህ ጥያቄዎች ግልጽና ቀጥተኛ መልስ በመስጠታቸው ተደብድበዋል፣ ተፈናቅለዋል፣ ተረሽነዋል ሲሉ አቶ ገብረመድህን አሪያ ያስረዳሉ። የወልቃይት መሬት ለም በመሆኑና በርሻ ከሁሉም የተሻለ ስለሆነ ወደ ራሱ የመሰልቀጥ በሽታ ተጠናውቶት ነበር። ወያኔ የወልቃይት መስመር የኢኮኖሚ ኮሪደር ከመሆን ባሻገር ወደ ሱዳን ለመግባትና ለመውጣት ካላቸው ከፍተኛ ፍላጎት ወልቃይትን ወደ ራሳቸው ግዛት ጠቅለውታል ይሉናል። ጠቅላላ አማራ ስለሆነ እና ድንግል እና ሰፊ መሬት ስላለው ለእርሻ የሚመች በስፋት ያርሳሉ። በጣም ሀብታሞች ናቸው። በእርሻ እቸው ፍየል፣ በግ፣ በቅሎ፣ አያ ወዘተ በዚህ በኩል በጣም ሀብታሞች ናቸው። ስለዚህ ከትግራይ እየሄዱ ከትግራይ መሄድ የጀመሩት ትናንትና አይደለም፣ ገና ከድሮ ጀምሮ ነው። ከትግራይ ይሄዳሉ፣ ይሰራሉ። በተለይ በሑመራ አካባቢ ስትሄድ በብዛት ከትግራይ ይሄዳሉ። ሰርተው ተመልሰው ወደ ትግራይ ነው የሚመጡ እንጂ የእኛ መሬት ነው ይሄ የእኛ ትውልድ ነው ብለው የሚጠይቁበት ነገር የለም፣ መብትም የላቸውም ለመጠየቅ። ጊዜ እስከ ደርግ ስርዓት ጊዜ ይህ መሬት በጣም ይህ ቦታ በጣም ሀብታም ቦታ ነው። የተለያየ እህል ነው የሚያበቅለው። ሰሊጥ ያበቅላል፣ አደንጓሬ ያበቅላል፣
ወልቃይት ጠገዴ ሁመራ ኢትዮጵያ ከተፈጠረችበት ጀምሮ ለብዙ ዓመታት ሲወርድ ሲዋረድ የተሸጋገረ ታሪካዊ ቦታዎች የቤጌ ምድር ጎንደር ግዛቶች ናቸው። ይህም ታሪካዊን ዑነታውን የሚያረጋግጥልን ይህ ነው ሲሉ ያስረዳሉ። ወልቃይት ጠገዴና ቃፍታ ሁመራ ያማራ ህዝብ ግዛት አካል ብቻ ሳይሆን የቤጌ ምድር መፈጠሪያ ነው ሲሉም ያስረዳሉ። መሪዎች ህዝብንና ሀገርን ወደ ተሻለ ደረጃ የማሳደግ ሀገራዊና ህዝባዊ ኃላፊነት እንዳለባቸው ይታወቃል። በዚህ ረገድ እንደ ሀገር የገጠመውን ፈተና በጥበብ ማሳለፍም ከመሪዎች የሚጠበቅ ተግባር ነው ሲሉ የደብረ ብርሃን ዩኒቨርሲቲ መምህራን ተናገሩ። ህዝቡም የመፍትሄው አካል ሊሆን ይገባል ተብሏል። ደጀኔ በቀለ ተጨማሪ አለው። የመሪነት ጥበብ በሁሉም ረገድ ህዝብን ወደ ከፍታ መውሰድ ነው። በዚህ ዓለም እንከናል በሚባል ነገር ባይኖርም ችግሮች የሚፈጠሩ ከሆነ ደግሞ መውጫ መንገዶችን ማሳየት ብቁ ከሚባሉ መሪዎች የሚጠበቅ ተግባር ነው። በደብረ ብርሃን ዩኒቨርሲቲ የአስተዳደር ትምህርት ክፍል መምህሩ መለስ አበበና በዚህ ዩኒቨርሲቲ የዓለም አቀፍ ግንኙነትና ትብብር ዳይሬክተሯ ቤቴል ገረመው መሪነትን እንዲህ ገልጹታል። ተጽዕኖ ማሳደር ማለት ነው። ምንመራቸው ሰዎች ሊሆን ይችላል ወይም ሌላ ማህበረሰብ ላይ ተጽዕኖ ማሳደር፣ እኛ የምንፈልገውን ውጤት እንዲያመጡ እኛ በምንፈልገው መልኩ እንዲተገብሩ፣ እንዲንቀሳቀሱ፣ እንዲሰሩ ተጽዕኖ ማሳደር ማለት ነው። መሪነት ማለት ለእኔ መሪነት አገልጋይነት ነው። እናገለግለው ደግሞ የምንመራውን ሀገር ህዝብ ነው። ስለዚህ ስናገለግል ታማኝ፣ ቅን ሆነን እውነተኛ የህዝቡን የማህበረሰቡን ችግር ሊሆን ልንፈታ በምንችልበት አግባብ ነው ብዬ አስባለሁ። ማህበረሰብን፣ ሀገርን፣ ህዝብን የሚጠቅም ነገር ካደረግንበት ጥሩ መሪዎች ሆነዋል። በጎ ነገር ማህበረሰቡ ላይ በጎ ተጽዕኖ ፈጥረዋል ማለት ነው እና በዚህ መልኩ እኛ በዋናነት እየሰረጸ እየተስፋፋ እንዲሄድ የምንፈልገው በጎ ተጽዕኖ የሚፈጥሩ ሰዎች እየበዙ እየበረከቱ እንዲሄዱ ይፈለጋል ማለት ነው። በሀገረ መንግስታት ምስረታና የማጽናት ጉዞ ሰፊ ተሳትፎ ያለው የአማራ ህዝብም መሪዎችን ኮትኩቶ የማሳደግ ባህሉ የዳበረ ነው። ለመመራት ካለው ቀና የአመለካከት ባለፈም ከመሪዎች የሚጠብቀውን ዳይሬክተሯ ያነሳሉ። የኛ ሀገር ህዝብ ለመመራት ምቹ ነው ብዬ አስባለሁ። የሚፈልገው ነገር ፍትህ፣ በዲሞክራሲ በኩልነት የሚያምን መሪ ነው ብዬ አስባለሁ። መሪን ማክበር ልምድ አለን፣ አክብረንም እናውቃለን። ትክክለኛው ነገር ሊሆን የሚችለው ግን ያለው የጂኦፖለቲካ እንቅስቃሴ ትክክለኛና ፍትሐዊ ሀቀኛ ሲሆን ህዝቡ የማይመራበት ምክንያት አለ ብዬ አላስብም። መሪውንም ለማገዝ የቅርብ ጊዜ ተሞክረዋለን። ስለዚህ ለመምራት ብቁ አገልጋይ ሀቀኛ ቅን መሪ ከመጣ የኢትዮጵያ ህዝብ ለመመራት እና ያለውን የፖለቲካ እንቅስቃሴ ለማገዝ ችግር የለበትም ብዬ ነው ማስበው። ታሪክ እንደሚያስረዳን ቀደምት የኢትዮጵያ መሪዎችም ቢሆኑ የህዝብን ፍላጎት በውል የሚረዱና ለሀገራቸው ልዕልና በትጋት የሚሰሩ ነበሩ። እንደ መምህሩ አቶ መለሰ ማብራሪያ ይህም አሁን ላለው መሪ እንደ አንድ መሰረት ሊሆን ይገባል። በምናውቃቸው በታሪክ ሂደቶች ውስጥ የነበሩ መሪዎች የጋራ የሆነ አንድ እሴት አላቸው። አንድ ማህበረሰብ ፈጥረዋል። አንድ የጋራ ግብ አላቸው። ያንን ግብ ለማሳካት ሁሉም ሰው የራሱን ድርሻ እንዲወጣ ማድረግ ይቻላል ማለት ነው። ስለዚህ በዋናነት የተሻለ መሪ ሆኖ ለመገኘት የተሻለ አመራር ለመፍጠር ከመሪዎች የሚጠበቀው ምንድን ነው? አንደኛ ለሁሉም የሁሉንም ሰው የሁሉንም ማህበረሰብ አካታች የሆነ የጋራና ተሻጋሪ የሆነ ራዕይ ያስፈልጋል ማለት ነው። ለቃሉ ታማኝ የሆነ አመራር ያስፈልጋል ማለት ነው። ምክንያቱም ህዝብ ይከተላል። ከስር ያለ የምንመራቸው ሰዎች ይከተሉናል። እኛ ናምነው መሀል ላይ ትተናቸው ምን ሄደውና የገባንላቸው ቃል ማንፈጽልማቸው ከሆነ ያደርጉናል ማለት ነው። ትተውን ይሄዳሉ ወይ ደግሞ ወደ ሌላ ድሪፍት ሊያደርጉ ሌላ ሊሸሹ ይችላሉ ማለት ነው። አሁን ኢትዮጵያ ውስብስብ ችግሮችን እያስተናገደች ትገኛለች። እነዚህ ችግሮች ተፈተው ህዝቡ ማህበራዊ ረፍት እንዲያገኝም ሁሉን አካታች የመፍትሄ መንገድን መከተል ያስፈልጋል። ቀዳሚ የሚሆነውም ጉዳዮችን ለጠረጴዛ ውይይት ክፍት ማድረግ ነው። በጋራ ለማለፍ መተባበር፣ መተጋገዝ፣ መዋደድ በተለይ ያሳለፍናቸው ተሞክሮዎች ደግሞ እጅግ አስከፊዎች ናቸው። በተለይ በቅርብ ጊዜ ያየ ነው። የጎላው የትኛው ነው? ያበረከትነው ነው ወይስ ያበላሸነው ነው የሚበዛው የሚለውን መገምገምና አበርክቷችን የበዛ ከሆነ ስህተቶቻችንን እያረምን እንድንሄድ ከስህተታችን እየተማረን በዛ መልኩ ነው መሪ የሚፈጠረው ማለት ነው። የማይሳሳት መሪ ከሆነ ፐርፌክት የሆነ ሰው ልናገኝ አንችልም። ወደፊት ህዝብን፣ አገርን በተለይ ይችን ትልቅ አገር ለማሻገር ሁላችንም እንደ ግለሰብም እንደ መንግስትም የምንወስዳቸውን የስራ ድርሻ በሀቀኝነት ብንተገብር የተሻለች ሀገር ወደፊት መፍጠር እንችላለን ብዬ አስባለሁ። ውጤታማ መሪን ለማፍራት ህዝቡ ከፍተኛ ድርሻ እንዳለውም ተመላክቷል። በመጨረሻም የተተከሉ ችግኞችን የጽድቀት ምጣኔ ለማሳደግ በትኩረት እየሰራሁ ነው አለ የሰሜን ሸዋ ዞን ግብርና መምሪያ። መምሪያው የዞኑ የደን ሽፋን ወደ 16% ለማሳደግ እየሰራሁ ነው ብሏል። ኤልያስ ፈጠነ
إثيوبيا بيعملوا ببزو بيليني ميكوترو تشجنيوشن يتكلش تجنيالج يتكبر ببجاوك تسيسرين برون يتفت رابطة بق أسرام بكرم توكت أرنغوادي لمالبس يمي درجون زمشات نكروتال بس من شوازون درجام زرف بزو سراوش يتسروي جنيالوم مرتنا مرت مانة تنديش أمر يا يرن برت لو توشن متاجس يميشل يا يرن لو توشن مقاقم يميشل أتاك على يرن برتون يمك أي سرادمو كنيا يتبقال بزي مسارات بتلي يا أرنغوادي أشارة مرهاجبر يا زجاجن لبال فطارات አመታት ተላልክ ስራዎች እንሰራን ይቆየነው ከጥራን እስከ የካቲት መዳረሻ ድረስ የምንሰራቸው የተፈጥሮ ሀብት ስራዎችን የተለያዩ ቴክኒካል የሚታወቁ የተፈጥሮ ሀብት ልማት ስራዎችን ሙሉ በሙሉ በክረምት በስነህይወታዊ ዘዴ ወይም ደግሞ በችግኝ መሸፈንና ቀጣይ ዛፍ እንዲሆኑ ለማድረግ ስራ በየአመቱ እንሰራለን ካሁን በፊት በዞኑ የተተከሉት ችግኞች የዝርቀት መጣኛቸው እስከ 85% ስለመድረሱ መምሪያው አስተውቋል አሁን ላይ እየተተከሉ የሚገኙ ችግኞችም የበለጠ የዝርቀት መጣኛ እንዲኖራቸው በማድረግ ለትውልድ የሚጠቅም ስራ ይሰራል ብሏል መምሪያው በዚህ አመት ነጋችንን ዛሬ እንትከል የሚል ጠንካራ መሪ ቃል አዘጋጅተን ስለኖርን ብቻ አካባቢያችን አንቀይረው ስለኖርን ብቻ ለሚቀጥለው ትውልድ ጥሩ ማሰብ አንችልም ለሚቀጥለው ትውልድ ጥሩ ማሰብ ብቻ ሳይሆን ጥሩ ነገር ጥለመሄድ አለብን ብለን ነጋችንን ዛሬ እንትከል ብለን በዚህ አመት እንግዲህ ከ 246 ሚሊዮን በላይ ችግኞችን ለመትከል አቅደን በበጋው ችግኝ የማዘጋጀት ስራዎች ችግኝ ጣቢያዎቻችን አክቲቭ የማድረግ ለተከላ የሚሆኑ ቦታዎችን ካርታ የመስራት ለተከላ የሚሆኑ ችግኞችን በተቀመጠላቸው ጊዜ በጥሩ ክብካቤ እንዲያድጉ መሰል ስራዎችን ስንሰራን የቆየነው ችግኞች ተተክለው ዘላቂ ጥቅም ሊሰጡበት የሚችሉበትን መንገድ በመቀየስ በመምሪያው እየተሰራ ስለመሆኑም ተመላክቷል በተለይም ችግኞችን ለመትከል በተደረገው ርብርብ ያህል እንክብካቤ ላይም ሊደገም ይገባል ነው ተባለው ሁሉም ማቀር በየተቋሙ ተደራይቶ ለመትከል የተረባረበውን ያህል እንክብካቤ ተንከባክቦ ዛፎች ሆነው በቅርብ ርቀት ለምንኖር ሰዎች ጥላ እንዲሆኑ የወጣቱ የስራ ድል መፍጠሪያ እንዲሆኑ ከዛም አልፍ ሲል ደግሞ እንዳለም እንዳገርም የሚስተዋለውን የአርዲየር ንብረት ለውጥ ላይ አየር መዛባት ላይ የሚፈጠረውን ችግር እንዲፈታ ለማድረግ አስበን እየሰራን ነው ከዚህ በተጨማሪ እንግዲህ በክረምቱ በሁለት ወር ውስጥ ሙሉ በሙሉ ችግኞቻችን 264 ሚሊዮን 246 ሚሊዮን ችግኞችን ተክለና አጠናቀቃለን ብለን አቅደን እየሰራን ነው አሁን ባለው አፈጻጸማችን በጣም ጥሩ ደረጃ ላይ ነው ያለው በሚቀጥሉት ሁለት ሳምንት ውስጥ ሙሉ በሙሉ ችግኞቻችንን ተክለን ወደ እንክብካቤ ወደ ኩትኮታ መርሃ ግብር እንዛወርበት እድል ነው የሚኖረው በሰሜን ሸዋ ዞን በዚህ ክረምት ወቅት 250 ሚሊዮን የሚጠጋ ችግኝ ይተከላል ተብሎ ሲጠበቅ የአትክልትና ፍራፍሬ ችግኞችም ልዩ ትኩረት ተሰጥቷቸው እየተሰራበት ይገኛል የተከበራችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ውስጥ ከአተሉት የነበሩ ዜናዎቻችን እስካሁን ነበሩ አብራችሁን ስለነበራችሁ እናመሰግናለን ጤና ይስጥልን